ጀግና የሚለው ቃል ብቻውን ላይገልጸው ይችላል። የአቴንስ ኦሎምፒክ የአስር ሺህ ሜትርና አምስት ሺህ ሜትር የወርቅና የናስ ሜዳሊያ አሸናፊ በፓሪስ፣ በሄልሲንኪ፣ በኦሳካ የሶስት ጊዜ የአስር ሺህ ሜትር የዓለም ሻምፒዮን ነው አትሌት ቀነኒሳ በቀለ። አትሌት ቀነኒሳ በቀለ ትላንት ከፊልም ተዋናይና ሞዴል ዳናዊት ገብረ እግዚአብሔር ጋር የጋብቻ ስነስርዓቱን በደማቅ ሁኔታ ፈጽሟል። ጀግናው አትሌት ኃይሌ ገብረስላሴ፣ ባለሀብቱ ሼክ መሐመድ አሊ አላሙዲንና በርካታ ጥሪ የተደረገላቸው እንግዶች በተገኙበት ነበር የቀነኒሳና የዳናዊት የጋብቻ ስነ ስርዓት በሸራተን አዲስ የተፈጸመው። በከፍተኛ ወጪ በባለሀብቱ ሼክ መሐመድ አሊ አላሙዲን የተገነባው የአፍሪካ ፓርክም የጀግናው አትሌት ቀነኒሳ በቀለ የሰርግ ስነ ስርዓት የምሳ ግብዣን በማከናወን ስራ ጀምሯል። የሰርግ ስነ ስርዓቱን የዓለማችን ታላላቅ የመገናኛ ብዙሃን ሽፋን ሰጥተውታል። ከሁለት ዓመት ተኩል በፊት እጮኛ ዓለም ተሻለን በድንገተኛ ህመም ያጣው ቀነኒሳ ከደረሰበት ከባድ ሐዘን በማገገም ዓለምን ጉድ ያሰኙ ውጤቶችን አስመዝግቧል። አትሌት ቀነኒሳ በኤደንብራ በአገር አቋራጭ ውድድር በከፍተኛ ትኩረት በመዘጋጀት ላይ በመሆኑ እስከ መጪው መጋቢት ድረስ ምንም አይነት ውድድር እንደማያካሄድ አስታውቋል። ሃሊካ የተባለና መቀመጫው